እግዚአብሔር ይመስገን ይህ ደናነኝ እንግዲህ ዛሬ በባቴ ቅኝት ተገናኝተናል በዚህ በዛሬው ትምህርት ውስጥ ቀድማችሁ ቪዲዮን ከማየታችሁ በፊት አንዳንድ ነገር ልንገራቸው የመጀመሪያው የዛሬ ሙሉ ጽሁፍ ብቻ ስለሆነ እና ስለ ክራር ብዙ ማወቅ የማትፈልጉ ሰዎች ቪዲዮን ባታዩት ይመረጣል ለእኛ ይጠቅመናል ብታው ግን ምንም አትርፉ ስለ ቅኝቶች ማወቅ ማትፈልጉና ስለ ክራር ማወቅ ማትፈልጉ ሰዎች ካላችሁ ማለት ነው ሲቀጥል ደግሞ ዛሬ ስለ ቅኝት እንደነገርኳችሁ በጽሁፍ ነው የምንማረው ግስት ይኖራችሁ እላለኝ በደንብ በትክክል ካዳመጣችሁና ከተከታተላችሁ መቶ ፐርሰንት እርግጠኛ ላይ ዛሬ በጣም ብዙ ነገር ትቀስማላችሁ ተስፋ ረጋለ ስለ ቅኝቶች ማለት ነው በክራር ላይም ከዛ በኋላ እንሞ ክራርን ፕራክቲስ እናደረጋለን ከዛ በኋላ እንግዲህ እርግጠኛ ላይ ምንም መቃኘት ይከብዳችኋል ጊዜ ተስፋ ስጋት አይኖረኝም ማለት ነው እንደ ተስፋ አለኝ ስለዚህ ዛሬ ስለ ባቲ ፎርሙላ አንዳንድ ሰዎች ነው ዝም ብለው ይሄ ባቲ ፎርሙላ ነው ወይ ደግሞ ባቲ ኤፍጂ እንዲዲ አርጓ ብለው ጽፈውላቸው እንዲለቁ ማለት ነው ግን ዛሬ ስለ ባቲ አቀኝ ከትዝታ እንዴት ነው ወደ ባቲ የምንቀይረው ወይ የተቀኝበትን ድምፅ ሳንቀይር ወይም ቀይረን ትዝታን ስንቃኝ ባቲየቱ ጋን ያለው በማይነት ሁሉ ነገር ሳይቀር ዛሬ እናያለን ማለት ነው የቅዱስ ድንግል ማርያም ምርጃ አይለን ወደ 2730 ደቂቃ ምናምን የሚሆን ቪዲዮ ነው ተስፋ ሳቆርኩ እንድትከታተሉ ትምህርቱን ጠይቃቸዋለሁ ጥሩ ነገር ለመታገኙበት ተስፋ አለኝ በአካችሁ እስከ መጨረሻ ድረስ ይህ ቪዲዮን ላይክ በማድረግ ጀምሮ አላችሁም ከያችሁ በኋላ ግን ላይክ አ ሳባስተጠቅም ካልገባችሁም

እንግዲህ የምናየው ዛሬ ባቲ ቅኝት ነው ማለት ነው ስለ ባቲ ቅኝት እናያለን ያው ፎርሙላውን እናያለን ትዝታ ላይ ሲሆን ደግሞ በማይነር የቱ ጋር እንዳለ እሱንም ለማየት እንሞክራለን ነገር ኳችሁ ሌላም ሌላም ነገር እናያለን ማለት ነው የባቲ መዝሙሮች ምናምን ከዛ በፊት ግን ስለ አስራ ሁለቱ ድምፆች ና አስራ ሁለቱን ድምፆች ታቋቸኋላቸው አደለ ሁለቱን ድምጾች አስታወሳችኋቸው ትዝታም ላይ አምባሰለም ላይ ነካክች የላችኋለሁ መስለኝ ዛሬም እነሱ ለአንሳና ው በእነሱ ስለሆ በአጠቃላይ ድምጾች እነዛ ናቸው ያሉት ድምጾች ዛሬም ደግም የምናገረው ያሉት ድምጾች እነዛ ናቸው በፊደል ስናስቀምጣቸው ኬት ጀምረን እናስቀምጣቸው ከፈለጋችሁ ጀምራችሁ አስቀምጡት ብያቸዋለሁ ማለት ወደ ታችም ወደ ጎንም እየሞላችሁ ማለት ነው እሺ ለዚህ ለአሁኑ አሁኑ እኛ ከምን ጀምር ከሲ እንጀምር ና ንየው እሺ ሲ ሲ ሻርፕ ዲ ዲ ሻርፕ ኢ ኤፍ ኤፍ ሻርፕ ጂ ዲ ሻርፕ ኤ ኤ ሻርፕ ቢ ሲ ብሎ ይጨርሳል ማለት ነው ከሲ ነው አደለ ስለዚህ ከሲ ጀምረን አስራ ድምፅ ተመልሶ ሲ ይሆናል ማለት ነው ሲ ይሆናል ማለት ነው ስለዚህ ከሲ ጀምርን ተመልሰን ሲለጨረስን እነዚህ 13 ቁጥር ናቸው ማለት ነው ስን ቁጥራቸው ደጎን ከፈለጋችሁት መጀመር ትችላላችሁ ይቅርታ ከፈለጋችሁት ለምሳሌ ከኤፍ መጀመር ትችላላችሁ በተለይ ብዙ መዝሙሮች ያሉት ኤፍ አካባቢ ስለሆነ በብዛት ይመች ያለ መዝሙር ስለዚህ ኤፍ ላይ ወደዛ መጽሐፍ ትችላላችሁ ከኤፍ ከጀመራችሁ ያው ኤፍ ኤፍ ሻርፕ ጂ ሻርፕ ኤ ኤ ሻርፕ ቢ ሲ ሲ ሻርፕ ዲ ዲ ሻርፕ ኢ ኤፍ ማለት ነው ኤፍ ብሎ ይጨርሳል ማለት ነው እያንዳንዱ የድምፅ ሁለት እንትኖች መካከል ያለው ርቀት ግማሽ ድምፅ ነው ማለት ነው ግማሽ ድምፅ ነው ከኤፍ እስከ ኤፍ ሻርፕ ያለው ድምፅ ግማሽ ነው ከኤፍ ሻርፕ እስከ ጂ ግማሽ ነው ከጂ እስከ ጂ ሻርፕ ግማሽ ነው ከጂ ሻርፕ እስከ ኤ ግማሽ ነው ከኤ እስከ ኤ ሻርፕ ግማሽ ነው ከኤ ሻርፕ እስከ ቢም ግማሽ ነው እዚህ ጋር ጥንቃቄ የምታደረጉት አንድ ጊዜ ጠይቃችሁ ልጆችም ከቢ እስከ ሲም ያለው ግማሽ ነው ማለት ነው እሺ ከኤ እስከ ቢ እና ከቢ እስከ ሲ ያለው ድምጽ ግማሽ ነው ማለት ነው በተመሳሳዩ እንደዛው ሁሉም ጋር ግማሽ ግማሽ ከዲ ሻርፕ እስከ ኢም ግማሽ ከኢም እስከ ኤፍ ያለው ግማሽ ነው ማለት ነው ስለዚህ ግማሽ ግማሽ ድምፅ እየጨመረ ይሄዳል አስራሁለቱ ቱ ድምጾች እነዚህ በግማሽ በግማሽ የሚሄዱ ናቸው ተመልሶ ከሮ ይመጣል ማለት ነው ለምሳሌ ከሲ በተነሳ ነው ድምፅ ሲ ጀምረን መጨረሻ ላይ ሲ ነው የጨረሰው የመጨረሻዋ ሲ እና የመጀመሪያዋ ሲ መካከል ያለው የደም ጸሎየነት ምንድነው ክረት ነው የሚባለው የመክረር ማለት ነው ለምሳሌ ሲ እዚህ በብዛት እኛ ምን በክራር ላይ እንዳይበጠስብን በሶስት ነው በመቃኛው ማለት ነው ቲዩነር ቲዩነር አውሮዱ በያቻው አይደለ አለ የፒያኖ ምናምንም የሚቃኙበት እሱም ይሆናል አለች ትንሽ እየቃም አለች ቲዩነር እሷንም መግዛት ትችላላችሁ ግን በስልክ አፕሊኬሽን መጠቀም ትችላላችሁ ምንም አያሳስበው ስለዚህ ለምሳሌ ከሲ ከተነስተን ሲ ላይ ተመልሰናል ሁለቱ መካከል ያለው ምንድ ነው ማለት ነው ክረት ነው ማለት ነው ወይም ከኤፍ ተነስተን ኤፍ ነው ሁለቱ መካከል አስራ ሶስተኛው ድምፅ የመጀመሪያው ድምፅ ልዩነታቸው ክረት ነው እንጂ ድምፁ ተመሳሳይ ነው ይህም ማለት የመጀመሪያው ኤፍ ለምሳሌ የተወጠረው ክሩ የተወጠረው ሶስት ከሆነ አስራ ድምፅ ደግሞ አራት ነው የሚሆነው ማለት ነው አራት ይሆናል ተወጥሮ አራት ይሆናል ማለት ነው እንደዛው ደግሞ ከአራት ደግሞ አሁንም ቀጥለን አስራ ስንሄድ ስንትሆና አምስት ይሆናል ክሩ ሊበጠስብን እንችላሉ ወደ አምስት ከሄደ እና ሁለቱ መካከል የሚኖረው ልዩነት ይሄ ነው ማለት ነው ይህም ማለት ይህም ማለት በክራር ላይ አስራ ክር የለንም ክራራችን ላይ አስራ ክር የለንም ከዚህ በፊትም ብያቸዋለው ያለን ስድስት ክር ነው ወይም አምስት ነው ማለት ነው አምስት ከሆነ አስራ ሶስተኛዋ ክር አትኖርም ወይም አስራ ሶስተኛ ድምፅ አትኖርም አስራ ሁለቱን ብቻ እንጠቀማለን ማለት ነው ክራችን ስድስት ከሆነ ክራራችን ላይ ያለው ያቺ ስድስተኛዋ ክር ጣታችን አምስት ነው ምንጨወተውም አምስት ነው ያቺ ስድስተኛዋ ክር አስራ ሶስተኛ ድምፅ ነች ማለት ነው ይህም ማለት ለምሳሌ እኛ በኤፍ የተቃኘ ከሆነ ክራራችን በኤፍ ጀምረን ከሆነ የቃኘ ነው ከኤፍ ጀምረን ለምሳሌ በትዝታ ባለፈው ስላየን በትዝታ ላንሳላችሁ አንሳላችሁ ትዝታ ላይ በኤፍ ጀምረን ሄደን ኤፍ ከዛ ጂ ከዛ ኤ ከዛ ሲ ከዛ ዲ ነው አደለ አምስት የሚመጣው ኤፍ አንድ ጂ ሁለት ኤ ሶስት ሲ አራት ቢ አምስት ስለዚህ ክሮቹ እነዚህ ናቸው ማለት ነው የምንዘምርባቸው በትዝታ ሲሆን አይደል ተመልሶ ስድስተኛ ላይ ኤፍ ይመጣል ማለት ነው ኤፍ ጂ ኤ ኤሲዲ ከዛ ኤፍ ያቺ ስድስተኛ ላይ የመጣቸዋ ኤፍ አስራ ሶስተኛዋ ድምፅ ነች ማለት ነው ስለዚህ የመጀመሪያው ኤፍ እና አስራ ሶስተኛ ኤፍ ድምፃቸው ተመሳሳይ ነው ልዩነታቸው ደግሞ ክረት ነው ማለት ነው ገብቷችኋል ክረት ይሆናል ማለት ነው ስለዚህ ይህም በደንብ ጥንቃቄ አድርጋችሁ ትይዛላችሁ ማለት ነው የዛሬው ክላስ እንዳይበዛባችሁ ለማሳጠር እሞክራለሁ ግን ያው ታገሳችሁ አዳምጡ ማለት ነው ስለዚህ ክረት ነው ማለት ነው ስድስተኛዋ ክር ስትነኳት ለምሳሌ ድን ብላ በጣም ትወጥላል ስትሰማ ትችላለች ከመጀመሪያው ድምፅ ጋር ግን ተመሳሳይ ነው የምትሆነው ማለት ነው በክራር ላይ አሳያቸዋለሁ ዛሬ ግን ይህንን በደንብ ሳሰለችው አዳምጡኝ ማለት ነው አዳምጡኝ ስለዚህ የአቻ አስራ ሶስተኛዋ ድምፅ ከመጀመሪያዋ ድምፅ ጋር ተመሳሳይ ነው ልይነታቸው ክረት ነው ይከራል ማለት ነው ድምፁ ከሮ እራሱ ሆኖ ድምፁ ይከራል ማለት ነው ይከራል ማለት ነው አሳያቸዋሉ ከራል ይገባቸዋል በ ስለዚህ በዚህ መንገድ እንግዲህ ባቲን እንቃኛለን ባቲን ከመቃኘታችን በፊት እስኪ ፎርሙላውን ታስታውሱታላችሁ የትዝታን ከትዝታ ፎርሙላ ተነስተን ባቲን እንድንቃኘው ማለት እሺ የትዝታ ፎርሙላ ላስታውሳችሁ አንድ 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 ከግማሽ አንድ አንድ ከግማሽ አደለ ይህ ማለት ነው ለምሳሌ እኛ ከኤፍ ከተነሳን ከኤፍ አንድ ድምፅ ስንሄድ ጂን እናገኛለን ከጂ አንድ ድምፅ ስንሄድ ኤን እናገኛለን ከኤ አንድ ከግማሽ ድምፅ ስንሄድ ሲን እናገኛለን ከሲ አንድ ድምፅ ስንሄድ ዲ እናገኛለን ከዲ አንድ ከግማሽ ነው የምንሄደው አንድ ከግማሽ ስንሄድ ኤፍ ማለት ነው ስለዚህ የትዘታ ፎርሙላ አንድ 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 ከግማሽ አንድ አንድ ከግማሽ ይሆናል ማለት ነው አደለ ስለዚህ ይህንን የተዘታ ፎርሙላ እንድገምና ከጎን እንጻፍ ከጎን እንጻፍ አንድ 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 ከግማሽ አንድ አንድ ከግማሽ በኋላ አሁንም አንድ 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 ከግማሽ አንድ አንድ ከግማሽ ሁለት ያደረግ ነው ማለት ነው ደግሞ አይደል ተመሳሳይ ናቸው አንድ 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 ከግማሽ አንድ አንድ ከግማሽ አሁንም ድጋሜ አንድ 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 ከግማሽ አንድ አንድ ከግማሽ ስለዚህ ደገም ነው ማለት ነው ደገም ነው አይደል ይው ከዚች እስከዚ ድረስ አንድ ትዝታ ነው ማለት ነው ያኛው ሁለተኛ ትዝታ ነው እሺ አሁን ከዚህ ላይ ተነስተን አምባሰልን ካስታወሳችሁ ባለፈው ጊዜ አሳይቻች አል አይደል አምባሰል ከዚችኛ ግን የሚነሳው ማለት ነው ማለት አምባሰል አንድ አንድ ከግማሽ አንድ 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 ከግማሽ ነው አንድ ማለት ነው የሚመጣው አምባሰል ው ከዚህ ጀምሮ እዚህ ድረስ ማለት ነው ያለው አምባሰል ነው ማለት ነው አሁን ደግሞ ባቲ ነው እናሳያችሁ ቀላለው በ ባቲ ማለት ከአምባሰል ቀጥሎ ባለው ከዚችኛዋ ጀምሮ እዚህ ድረስ ያለው ይሆናል ማለት ነው ትዝታን ሁለት ያርገ ነው እዛው ላይ እንግዲህ ነው አሁን ከዛው ከትዝታ ፎርሙላ ድራይቭ እያደረግን ያለ ነው ማለት ነው ስለዚህ ባቲ ከዚችኛዋ ከመጨረሻዋ ከዚች አንድ ከግማሽ ነው የሚጀምረው ማለት ነው ስለዚህ የባቲ ፎርሙላ ከዚህ ጀምረን የድረስ ድረስ ይመጣል እዚህ ጋር ድረስ ይመጣል ማለት ነው ስለዚህ ባቲ ፎርሙላ ይኸው አሁን ከስር ንጻፍ አንድ ከግማሽ አንድ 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 ከግማሽ አንድ ይመጣል ማለት ነው ገባችዋ ይሄ የባቲ ፎርሙላ ነው ማለት ነው የባቲ ፎርሙላ ነው ይህ ማለት ለምሳሌ እኛ ከትዝታ ላይ ነው አድራይቭ ያደረግ ነው ትዝታ ለምሳሌ በኤፍ የጀመረው ትዝታ ሲጀምር እኛ በፎርሙላው መሰረት አንድ አንድ ከግማሽ አንድ አንድ ከግማሽ ነው አደለ ነው ያቺ አንድ ከግማሿ የመጨረሻዋ ድምፅ የምትሄድበት የባቲ መጀመሪያ ነች ማለት ነው ይህ ማለት በትዝታ ቅኝት የተቃኘ ከሆነ ክራራችን ማጀራችን ትዝታ ከሆነ ምን ማለት ነው ማለት ነው አምስተኛዋ ክር ባቲናት ማለት ነው ማለት ነው አይታችኋላል ገብቷችኋል የመጀመሪያው አክር የመጀመሪያው አክር ትዝታ ከሆነች ትዝታ ከሆነ የተቃኘው ማለት ነው የአምስተኛው አክር ከአምስተኛው አክር ጀምረን ስንነካክራራችንን ባቲን አገኘን ማለት ነው ባቲን አገኘን ማለት ነው ስለዚህ በቀላሉ በቀላሉ ሁሉ ነገር እዛው ላይ እናገኛለን ማለት ነው በቀላሉ እዛው ላይ እናገኛለን ማለት ነው ይህ ማለት ባቲ አምስተኛው ክር ማለት አራተኛው ክር ማነች ማለት ነው አምባሰል ነው ባለፈው እንዳየ ነው ማለት ነው አምባሰል ነው ማለት ነው በጣም ቀላል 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 ነው በቃ ይህ ነው ማለት ነው ስለዚህ አራተኛው ክር ማነች የአምባሰል ነች አምስተኛው ክር ባቲ ነች ማለት ነው የመጀመሪያው ክር ደግሞ ማ ነው ትዝታ ነች ማለት ነው ይሄ ገብቷችኋል ይሄ ገብቷችኋል ካልገባችሁ ከስር ኮመንት ላይ ጻፉልኝ አስተካክላለሁ ማለት ነው ወይም ደግሞ ጋሜ ደግሞ ሞክራለው ምንም ችግር የለው ግን ቀላል ነው ማለት ነው አምስተኛው ክር ማነች ብያቸዋለሁ ባቲ ነች የመጀመሪያው አክር ማ ከሆነች ትዝታ ከሆነች ግን የመጀመሪያው አክር ለምሳሌ እኛ በኤፍ ቃኝተ ነው በኤፍ ቃኝተ ነው ትዝታን ማለት ነው በኤፍ ወደ ተቃኘ ባቲ ለመቀየር ምንድን ነው የምናደርገውን የሚለው ነው አሁን ደግሞ በቀጣይ የምናየው ማለት ነው አሁን በኤፍ የተቃኘ ትዝታ ቅኝት ማለት ነው በኤፍ ከተቃኘ ባቲ እንዴት ነው የምናገኘው የሚለውን ያየ ነው አደለ በኤፍ ትዝታ ከተቃኘ ለምሳሌ ትዝታ በኤፍ የተቃኘው ኤፍ ጂ ኤ ሲ ዲ ኤፍ ነው አደለ እንትኑ ተመለሱ ስድስተኛው ክር ኤፍ ላይ ይመጣል ይሄ ትዝታ ነው አይደል ይህ ማለት በባቲ ስናመጣው ከምን የሚነሳው ማለት ከዲ ነው ማለት ነው ኤፍ ጂ ኤ ሲ ተመልሶ ዲ ማይመጣል ማለት ነው ባቲ ነው ማለት ነው ባቲ ነው ማለት ነው ስለዚህ አሁንኛ በኤፍ የተቃኘ ተዘታ ቅኝት ላይ ምን ማለት ነው በማይነር በዲ የተቃኘ ባቲ ቅኝት አለን ማለት ነው ማይነር ሆኖ እኛ ድምጻችንን እየቃኘ ነው ተዘታችንን ማጀራችን አርገን ማን ነው በF ነው አይደለ ግን በኤፍ የተቃኘ ተዘታ ውስጥ ባቲ ማይነር ሆኖ ዲ አለ ማለት ላይ ክር ወይም ደግሞ በዲ የተቃኘው ክር ባቲ ነው ማለት ነው እሱ ባቲ ነው ማለት ነው ሲ ደግሞ ማለት ነው አምባሰል ነው ሲ አምባሰል ነው ዲ ደግሞ ባቲ ቅኝት ነው በማይነር ከስራሉ ማለት ነው ማጀር ተቃኝቶ ማለት ነው አሁን ግን በኤፍ የተቃኘ ትዝታን በኤፍ ወደ ተቃኘ ባቲ እንዴት ነው ምንቀይረው የሚለውን እናያለን ማለት ነው እንዳትሰላችሁ በትግስት ተከታተሉ ይህ ኪንቲዩብ ነው ውድ ተመልካቾቻችን እየተከታተላችሁ ያላችሁት በኪንቲዩብ እየተላለፈ ያለውን ይሄ ስለባቲ ቅኝት ትምህርት ነው አላለቀም ኮርሱ አላለቀም ያልገባችሁ ነገር ካለ ኮመንት ላይ ያልገባኝ ይሄ ቢብራራልኝ ጻፉልን ሀሳብ አስተያየታችሁንም በሙሉ ማለት ነው የአቅማችንን እንጥራለን ቪዲዮን ከወደዳችሁት ላይክ አሩት አሁን ላይክ አሩት እያያችሁ ማለት ነው አይከፈልበትም ላይክ ላይክ እያደረጋችሁ ተመልከቱ ለብዙ ሰዎች እንዲደርስ ማለት ነው እኛ ብቻችንን ይዘን ጭምር ስለሆነ ማለት ነው ሼርም በማድረግ አዳዲሶች ግን እስካሁን ሰብስክራይብ ያላደረጋችሁ አሁኑ ሰብስክራይብ አድርጉና ቤተሰብ ሁኑ አላለቀም ቪዲዮ ኮርሱ እስካሁን ድረስ ማለት ነው ተከታታሉ እስከ መጨረሻ ተስፋ እንዳቆርጡ ብትችሉ ግን ዳውንሎድ አድርጉትና የደጋገማት ስታይዩት የበለጠ ይገባቸዋል እየጻፋችሁ በደንብ ታጠቡታላችሁ ክላድ ላይ እንመያለን እስከ መጨረሻው ድረስ አብራችሁን ሁ መብጣት ተጠቀሁላችሁ ይላሉ እሺ እንግዲህ ውድ እግዚአብሔር ቤተሰቦች አሁን እንግዲህ በኤፍ የተቃኘ ትዝታ ቅኝትን ወደ ወደ ተቃኘ ባቲ ቅኝት እንዴት እንደምንመልሰው ነው የምናየው ከዛ በፊት ሁለት ነገር ማለት እሱ አንዱንና ሌላ ደግሞ ምናየው አሁን በኤፍ የተቃኘ ትዝታ ቅኝት ለምሳሌ በኤፍ የተቃኘው አውራ ጣታችን ላይ ወይም የመጀመሪያው ክር ላይ ከሆነ የቶቹን ክሮች እነካክተን ወይ ደግሞ እንዴት አድርገን ወደ ባቲ እንቀይራለን ማለት ለምሳሌ በኤፍ የተቃኘ ከሆነ አውራ ላይ ያለው እሷን ክሮች በመንካት ደግሞ ወደ ባቲ መቀየር ማለት ነው ወደ ባቲ መቀየር በሁለት መንገድ ነው ክር ምንነቀው የመጀመሪያው የመጀመሪያው ይሄ ማጀራችን ኤፍ ከሆነ በኤፍን ሳንነካ ሳንቀይር ኤፍ እንደዛው ሆኖ ጉሮሯችን ኤፍ ላይ ከሆነ ማለት ነው ሳንቀይር ሌሎችን ክሮች ብቻ አንድ ሁለት ሶስት ክሮችን በማስተካከል በኤፍ ወደ ተቃኛ መቀየር ይቻላል ሚለውን ነው የምናየው ሁለተኛ ላይ ደግሞ የምናየው ምንድነው ማጀራችን ኤፍ ነው አደለ እሱን እና ትንሽ ቀይረ ነው ማለት ነው ትንሽ መልሰ ነው ወደ ኢ ምናምን አውርደ ነው ደግሞ አንዱ ለክሮች በመንካት ደግሞ በሌላ መንገድ እንዴት አድርገን እንደምን ቀኝ ባቲን እንያለን ቀላል ነው ምላችሁ በክራርም ላይ ስለማሳያችሁ እዚህ አሁን በጽሁፍ ስለምታዩት ይገባችኋል ብዬ ተስፋ አደርጋለው አስራ ሁለቱ ድምፆች እዚጋ እንደምታዩት አሉን ስለዚህ አሁን በነዚያው ስራ ሁለቱ ድምፅ መጀመሪያ ትዝታን እንምረጥ እስ ከምን ከኤፍ የተነሳ ትዝታን እንምረጠው እሺ ስለዚህ ትዝታ ከኤፍ ሲነሳ ኤፍን አንድ ነው አምን ከኤፍ ከኤፍ አንድ ስኔድ ጂ ከጂ አንድ ስኔድ ኤ ከኤ አንድ ከይቅርታ ከኤፍ ጂ ከጂ ኤ አውለክ ነው ከኤ እንት ነው ምንሄደው አንድ ከግማሽ ስንሄድ ሲ ከሲ አንድ ስንሄድ ዲ ነው አረ አምስቱ ክሮች ላይ ቃኝ ማለት ስለዚህ ትዝታ ቅኝት ኤፍ ጂ ኤ ሲ ዲ ነው ማለት ነው ከዛ ተመልሶ ስድስተኛ ላይ ኤፍ እሺ በጣም ጥሩ ስለዚህ አሁን እዚህ ጋር አክብበንባቸው አያል የትዝታ ቅኝቶችን ማለት ነው የትዝታ ቅኝቶችን እስቲ ባቲ ደግሞ በፎርሙላው መሰረት በኤፍ ጀምረን ኤፍ የመጀመሪያ እናከባታለን ከኤፍ የተነሳ ነው ማለት ነው ስለዚህ ከኤፍ አንድ ከግማሽ ስንሄድ ጂ ሻርፕ ነው ማለት ነው ስለዚህ ይህ ማለት ነው ከጂ ወደ ጂ ሻርፕ ሁለተኛዋን ክር ግማሽ እንጨምርበታለን ማለት ነው ግማሽ እንጨምርበታለን እሺ ከጂ ሻርፕ ከጂ ሻርፕ ደግሞ አንድ ነው የምንሄደው አንድ ስንሄድ ኤ ሻርፕ ነው የምናገኘው እኛ ደግሞ ትዝታ ላይ የተቃኘው ድምፃችን ያለው ኤሌ ነው ክሩ ሶስተኛው ክር አይደል አሁንም እሷንም ግማሽ እንጨምርበትና ኤ ሻርፕ አረግ ነው ስለዚህ ሁለተኛና ሶስተኛን ክር ግማሽ ግማሽ ጨምረናል ማለት ነው ሶስተኛና ሁለተኛን ክር ግማሽ ግማሽ ጨምረናል ማለት ነው እሺ አሁን ሶስተኛ ክር ነው አራተኛ ክር ላይ ስንት ነው የምንሄደው በፎርሙላችን መሰረት አንድ ከግማሽ ሄድን አንድ ሄድን አሁንም አንድ እንዲዳለ ማለት ነው ከኤ ሻርፕ አንድ ስንሄድ የምናገኘው ማለት ነው ሲን ነው ስለዚህ እሷን ክር አንቀይራትም አራተኛውን ክር ሁለተኛ እና ሶስተኛ ክርን ቀየርን አራተኛ ክርን አንቀይርም ማለት ነው ከዛ በኋላ ከሲ ከሲ ስንት ነው የምንሄደው ማለት ነው አንድ ከግማሽ እንዲዳለ ማለት ነው ከሲ አንድ ከግማሽ ስንሄድ ዲ ሻርፕ ነው የምናገኘው ማለት ነው ዲ ስለዚህ እኛ ክራችን መለይን ያለው ዲሌን ያለው አደለ ግማሽ እንጨምርባታለን ዲሻርፕ ሆነ ማለት ነው ስለዚህ ስንት ክሮችን ነው ቅኝት ነካክተን ወደ ባቲ የመለስ ነው አስተውላችሁታል በኤፍ የተቃኘ ትዝታ ነበረን በኤፍ ወደ ተቃኘ ባቲ ለመቀየር ሶስት ክሮችን እንነካለን ማለት ነው አሁን እየገባችሁ ነው በኤፍ የተቃኘ ሰውየ ለምሳሌ የሚዘምረው የሴቲቷ ሴቲቷ የምትዘምረው በኤፍ የተቃኘ ማነው ጉሩሯ በኤፍ ከሆነ ያለው የምትዘምረው ከዛ ከትዝታ ወደ ባቲ በዛው መግባት ከፈለገች ወይ መቀየር ከፈለግን ያንን ኤፍ ሳናወጣ አባት መናረጋለን ሁለተኛዋን ክር ግማሽ መጨመር ሶስተኛዋን ክርም ግማሽ መጨመር ከዛ አምስተኛዋን ክርም ግማሽ ስንጨምር ባቲ አረግንላት ወይም አረግ ነው በኤፍ የተቃኘ ትዝታን በኤፍ ወደ ተቃኘ ባቲ ሶስት ክሮችን በመነካካት መቀየር ተቻለ ማለት ነው ይሄ ምንድነው ሁለተኛዋን ክር ሶስተኛዋን ክር እና አምስተኛዋን ክር ማለት ነው መጨረሻው ስለዚህ እነሱን ሶስቱን ግማሽ ግማሽ ብቻ ምን ጨምረው ግማሽ ድምፅ ማለት ነው ግማሽ ድምፅ በእኔ ክራር ሁለት ዙር ነው መሰለኝ ስለዚህ እንደዛ ግማሽ ድምፅ እናንተ ክራር ምን ያከል ዙር እንደሆነ ካወቃችሁ በ አንድ ዙር ከሆነ አንድ ሁለት ዙር ከሆነ ሁለት ይኔ ብሎኖቹ በጣም እንት ስላሉ ሁለት ዙር ነው ግማሽ ማለት ነው የሚሄደው አብዛኞቹ ክሮች አንድ ሁለቱ ግን አንድ ምናምን ይሄዳሉ ማለት ነው ስለዚህ በአጠቃላይ ግማሽ ግማሽ ድምፅ ሶስት ክሮች ላይ ሁለተኛው ሶስተኛ እና አምስተኛ ክር ላይ ጨምረን ወደ ባቲ ቀይረነዋል ማለት ነው ሶስት ክሮች ወደፊትን ላይ ጨምር ነው ቀንሰን አደለም ወደፊት ጨምረን ስለዚህ በኤፍ የተቃኘ ትዝታል በኤፍ ወደ የተቃኘ ባቲ እንደዚህ ቀይረነዋል እንደዚህ ቀይረነዋል ይሄ መጀመሪያው ሲሆን ሁለተኛ ደግሞ ምንድን ነው በኤፍ የተቃኘ ትዝታ ነው አለ ሁለት ክሮችን ብቻ በመነካካት ደግሞ ይሄንን በኤፍ የተቃኘ ትዝታል በኢ ወደ ተቃኘ ባቲ መቀየር ይቻላል ለምሳሌ እኛ በኤፍ የቀኘነው አውራ ጣታችን ላይ ከሆነ አውራ ጣታችን ላይ ባቲን ለማምጣት ሁለት አማራጭ ነው ማለት ነው የመጀመሪያው በኤፍ ወደ ተቃኘ ባቲ ለመቀየር ሶስት ክሮች መንካት ሲሆን አይ ገና ሶስት ክር አልነካም ካለን ደግሞ ያው ኤፍን የሚበላሽብን እንጂ ሁለት ክር ብቻ ነክተን አውራ ጣታችን ላይ ያለውን ትትታ አውራ ጣታችን ላይ ወዳለ ባቲ መመለስ እንችላለን ይሄም ምንድነው ኤፍን እዚጋ እንደምናየው ኤፍን ወደ ኋላ ግማሽ እንቀንሳለን ምን ላይ ይመጣል ኢ ማለት ነው ስለዚህ ኢ እስከ ጂ አንድ ከግማሽ ነው ትክክል ነው በፎርሙላው መሰረት ከዛ ከጂ እስከ ኤ አንድ ነው ፎርሙላውንም ትክክል ነው ከዛ በኋላ ከኤ እስከ ሲ አንድ ከግማሽ ነበር አይደለ እኛ አንድ ነው ምንሄደው በባቲ ስለዚህ ሲን ግማሽ ስንቀንሳት ቢ ላይ ትመጣለች ቢ ትመጣለች በቅ አለቅም አለው ከሲ ከዛ በኋላ እንደ ከግማሽ ስንሄድ ማነው አንድ ስንሄድ ከቢ አንድ ከግማሽ ስንሄድ ይቅርታ ምን እናገኛለን ከቢ ዚች ጋ አንድ ከግማሽ ስንሄድ ምን እናገኛለን አንድ ከግማሽ ስንሄድ ዲን እናገኛለን ማለት ነው ከዲ ደግሞ አንድ ስንዴድ ኢ ራሱ ተመልሶ ይመጣል ማለት ነው በፎርሙላው መሰረት አንድ ከግማሽ አንድ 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 ከግማሽ አንድ ነው አደለ ስለዚህ ኢጂ ኤ ቢ ዲ ከዛ ተመልሳ ኢ ስድስተኛ ዋለጅ ይሄ ባቲ ይሆናል ማለት ሁለት ክር በመንካት ይሄ ደግሞ ምንድ ነው በመቀነስ ማለት ያኛው በመጨመር ነው በመጨመር ከሆነ ሶስት ክር ነው የምንጨምረው በመቀነስ ከሆነ ሁለት ክር ነው የምንቀንሰው። በመጨመር ከሆነ ሁለተኛዋን ክር ሶስተኛዋን ክርና አምስተኛዋን ክር ነው የምንጨምረው በመቀነስ ከሆነ ግን አንደኛዋና አራተኛዋን ክር ብቻ በመቀነስ ማለት እዛ መጀመሪያ ያልጨምረው እነሱም ብቻ በመቀነስ ወደ ባቲ መመለስ እንችላለን ማለት ነው ትዝታ ትዝታ በኢፍ የተቃኘ ከሆነ ወደ ኢ ወደ ተቃኘ ባቲ ሁለት ክር ብቻ በመንካት የመጀመሪያውንና አራተኛዋን ክር በመንካት ቀየርን ማለት ነው በአጠቃላይ በነዚህ በሁለቱ መንገድ ባቲ ከትዝታ ወደ ባቲ መመለስ ችለናል ማለት ነው እንግዲህ ከትዝታ ወደ ባቲ መመለሻው መንገዶቹ ይህን ይመስላል በጣም ቀላል ነው ብዬ ተስፋ አደርጋለው ሀሳብ አስተያየት ካላችሁ ግን አሁንም ኮመንት ላይ ጻፉልኝ ጥያቄያችሁንም ጠይቁኝ ቪዲዮን ግን ላይክ በማድረግ አሁንም ደግሞለው ላይክ በማድረግ እንድትአበረታቱን እንጠይቃለን ማለት ነው ጠይቃለን ሌሎች ጓደኞች ካሏችሁ ደግሞ ሼር አርጉ የሚማሩ ካሉ ስለዚህ ባቲ እንደዚህ መቃኘት ይቻላል ማለት ነው ከትዝታ ላይ ውድ ተመልካቾቻችን የቅድስ ድንግል ማርያም ልጆች የተከታተላችሁትን ይመስል ነበር ቲዮሪ አላለቀም ባቲ ትምህርቱ አላለቀም በክራር ላይ አሁን በጽሁፍ ያየነውን ሙሉ ለሙሉ ክራር ላይ እናየዋለን ማለት ነው በቀጣይ ክፍለ ጊዜ ስለዚህ በዚህ ሳምንት ውስጥ የሚለቀቀውን ቀጣይ ቪዲዮ እንድትጠብቁ በትትና እጠይቃለሁ በጣም ቀላል ነው አሁን ያየችሁትን ጽሁፍ ዳውንሎድ አድርጉትና ቀጣይ ከሚለቀቅላችሁ ትምህርት ከድንግል ማርያም ምርጃ ጋር ካደረሰን መለቀው ቪዲዮ ተከታትላችሁት የተሻለ ነገር እንደምታገኙበት ተስፋ አደርጋለሁ እንዳያችሁት መቼም ባቲን ብቻ ደለም አምባሰድ ነው ትንሽ ለመነካካት ሞክረናል ያለፈውን ክፍል ደግሞ ካያችሁ የበለጠ ይገባቸዋል ቀጣይ ባቲን በክራር ላይ ካየን በኋላ ደግሞ አንቹ ይቀጥላል ማለት ነው አሰብ አስተሄዳችሁት ኮመንት ላይ ጻፉልን ግን ወደዳችሁ ዝንብላችሁ አይታችሁ ዳታ ባ ባካ